ለመጀመር ማቴሪያል የለኝም ብላችሁ የምታስቡ ብዙ ሰዎች አላችሁ። እኔም 1 አመት ምናምን የፈጀብኝ ያንን ማቴሪያል የለኝም ምናምን ብዬ ስለማስብ ነበር። ግን የተለያዩ ቪዲዮዎችን ዩቲዩብ ላይ ማየት ስጀምር ምናምን በቃ ለመጀመር ሞክሩ እንጂ በጊዜ ሂደት የሚቀየር ነው። ላይክ እንደ ሌሎች ዩቲዩበሮች ማለት ማናቸውንም ቪዲዮዎች ብቻ የመጀመሪያ ቪዲዮአቸውን ገብታችሁ እዩ። የነዚህን አስቀምጥላችኋለሁ እያቸው። ይሄንን ፎቶ ይዩታው። ብቻ ሰው የመጀመሪያ ቪዲዮን ሲለቅ ምን አይነት እንደነበረ ማየት ትችላላችሁና ዩቲዩብ ለመጀመር አትፍሩ። ግን ስትጀምሩ ኮንሲስተንሲ ሊኖራችሁ ይገባል። ዛሬ ቪዲዮ መልቀቅ ከዛ ከሁለት ቀን በኋላ እንደዚህ ያላችሁ ቪዲዮ መልቀቅ ያው ቪው አይኖራችሁም ልክ እንደኔ አይኖራችሁም፣ ግን ይኖራችኋል። ቀስ በቀስ ይኖራችኋል። ሰው ላይ አይላችሁ ይችላል። እንግዲህ የነዛንም ሰዎች ቪዲዮ በመጀመሪያ ታይም የነበራቸውን የዩቲዩብ ጆርኒ መስማት የምትፈልጉ ከሆነ አለ መሰለኝ ዩቲዩብ አሁኑኑ ጀምሩ። በቃ ይሄ በጊዜ ሂደት ይቀየራል። ኤቭሪቲንግ ይቀየራል እና በቃ ተስፋ ለመቁረጥ የመጀመሪያው ነገር ተስፋ ለመቁረጥ ነው። ብዙም ቪዲዮ ላይ ሰማሁትም እኔ ራሴንም ማሳመኛ የመጣሁት ለዛ ነው። በቃ ተስፋ ማትቆርጡ ከሆነ ዩቲዩብ ይሰራል፣ የምር ይሰራል። ጀስት እኔም ጀምር ያለው እኔንም ደግሞ ሰፖርት ማድረግ የምትፈልጉ ሰዎች እንግዲህ ሰብስክራይብ ከናንተ የሚጎል ነገር የለም። ሰብስክራይብ በማድረግ ቪዲዮዬንም ላይክ በማድረግ ሰፖርት አድርጉኝ እና ለሌሎች ሰዎች ሼር መማሪያ ነው ብላችሁ ካሰባችሁ ሼር ማድረግ እንዳረሱ። ብቻ ግን ዩቲዩብ አሁኑኑ ጀምሩ።